ተነሳ ዘመን ነው። ወዲያ ተነሳ ወደ እግዚአብሔር ገዝግዝ። ካህናቶቹ፣ አባታቶቹ፣ መነኮሳቶቹ፣ መናኞቹ አንዱ ነው በድለውኛል። በሰማዕትነት ያለፈ ብቻ ያልፋል ተብሏል። ሰዓቱ ተመለሱ። ገንዘብ፣ ስልጣን፣ እውቀት አብቅቷል ሰዓቱ። ማንም አይጠብቅህም። መሳሪያ ይጠብቀኛል ብለህም የምታስብ ታልቃለህ። ሰዓቱ የመሳሪያው ሰዓት ስላለቀ ንስሐ ግባ። እግዚአብሔርን የሚጠብቀው የለም። ራስህን በራስህ ጠብቀህ ተገኝ። ወደ እግዚአብሔር ተጠጋ። ማንንም እጃችሁን አጠቁሙ። ከሌ ነው ብለህ የጠቆምክ ጠቅላላ ትገባለህ። እኔ ተሳስቻለሁ ብላችሁ ንስሐ ግቡ። ንስሐ ዘመን ነው። ንስሐ ግቡ። መሳሪያው አሁን ያልቃል። ትግሬዎች ብቻ አይደለም ያልቁ፣ አማራውም ያልቃል፣ ኦሮሞውም ያልቃል፣ እንግሊዝም አውሮፓም ያልቃል፣ አጠቃላይ የተባበሩት መንግስታት ያልቃል። በእግዚአብሔር ያመነ ብቻ ለዘላለም ጸንቶ ያችን የተስፋ ሰዓት ያያል። መሳሪያ የያዘ ያልቃል። መሳሪያው ለሰባት ወር ምን ይሆናል? ማገዶ ይሆናል። ሬሳ ለሰባት ወር ይለቀማል።